ታዲያስ አዲስ የምትወደም ቱታሪያ ሳዲስ ነው በእያላችሁ በጥሩ ጊዜ ነው የምንመኘው። ወጣቶች እርስ በርስ ተሰጧቸውን የሚያወጡበት ልዩ አጋጣሚ በተወዳጅ ወጣት አቀንቃኝ ዮሐና እና ጓደኞቹ ተመቻችቷል። እንጠይቀው በደንብ እስኪ እናውራው። ሄሎ ዳስትሊንግ እንዴት ነህ ዮሐና? ደህና ነህ? እንዴት ነው ቱታሪያ ሳዲስ? አለው አለን አለን አለን። 1.5 ሚሊዮን ብር ብሎ የመጀመሪያው ነው ገና ሰይፉ የነገረን። ምንድነው ቆይ? ሷራሷ ምንድነው ነገረን? ቀርጬ አስቀመጥኩት። ለወዳደር ነው እኔ 1.5 ላይ ነው ያለሁት እና መስፈን ይተበቅብኛል። አዎ እንግዲህ ያው ምድረ ጉዳይ ባለፈውም ሰይፉ ሾው ላይ መጥቼ አውርተን ነበር። እንደዚህ አንድ ጓደኛዬ ፕሮዲስ ለማድረግ መንገድ እንደጀመርን አውርተን እዚህ ጉዳይ ላይ ትንሽ አውርተን ነበር እና እሱን ጉዳይ በጓደኝነት ለጓደኞች ብቻ ከሚሆን ለምን እድሉን አሁን በዚህ ዘመን ቲክቶክ ላይ ብዙ ታለንት ያላቸው ልጆች እናያለን ብዙ ሶሻል ሚዲያዎች ላይ እና እሱን ነገር ለምን ወደ ፍሬያማ ወደሆነ ነገር ለምን አንቀይረውም ብለን እኔና ጓደኞቼ ራዳር የሚባል አይድል ነው ያዘጋጀ ነው። ዲጂታል አይድል ሶሻል ሚዲያ አይድል ነው ማለት እንችላለን። ዲጂታል አይድል ነው። ሶ 1.5 ሚሊዮን ብሩ ሬከርድ ዲል ነው። ይሄ አንድ ሰው አንድ አልበም ለመስራት ግጥሙ፣ ዜማው፣ ፕሮዳክሽኑ፣ ከዛ ስቱዲዮ ታይሙ፣ ላይቭ የሚገቡ ሙዚቀኞች፣ ከዛ ፖስት ፕሮዳክሽን ላይ ያለው የፕሮሞሽን ወጪ ምናምን ወጪ ቢደመር እስከ 1.5 ሚሊዮን ብር ይመጣል። በእኛ ካምፓኒ በሰራ ነው የዋጋ ዝርዝር መሰረት ለሰውየው ቢሰጠውም ያን ገንዘብ ሄዶ የሚያወጣው ማለት ነው። አዎ ግን በገንዘብ ሰጥተ ነው የምንፈልገው ታለንቱን ስለሆነ እሱን ገንዘብ ወጪውን ነው የምንስልለት ሙሉ ያለው ፕሮዳክሽኑ ከቪዲዮ ጋር እና እንደዛ ነው። በጣም ጥሩ ነው። እና ማለት የተለያዩ እኮ ውድድሮች አሉ አይደል? አሁን የአይድል ፕሮግራሞች ከነዛ የሚለየው ይሄ ዲጂታል መሆኑ ነው። ዳኝነቱን በተመለከተ ብዙ አሁን ብዙ የሚለያቸው ነገሮች አሉ። አንደኛ ነገር ዳኛ የለንም እኛ። አንተ ትችላለህ አንተ አትችልም የምንልበት አግባቢ ማን ነው? ዳኛ ብቁንም እናንተ ናቸው። ህዝብ ነው የሚችል። እንዴት አውቀን የት ሰምተን እኮ እሱ አሁን እንዴት ነው የሚደረገው? በቴሌግራም ዩዘርኔም አለን ቻናል አትራዳር አይድል ዋን የሚል ቻናል አለ አሁን ቴሌግራም ላይ። ሶ እዛ ላይ ቀርጸው ነው የሚልኩልን እነሱ ከቤታቸው ምችት ባሉበት በሚፈልጉት ሁኔታ ላይ ሆነው ማለት ነው። እሱን የለቀቁትን እኛ መልሰን ራዳር አይድል ፔጆች ላይ በዩቲዩብም፣ በኢንስታግራም፣ በቲክቶክም በሁሉም መልሰን እንለቀዋለን ለህዝብ። ከዛ ህዝብ ከዛ ላይ እያየ ይመርጣል። ግን ምንድን ነው ከሌሎች አይደሎች ከሚለዩት ነገሮችም አንዱ አንደኛ ሁለት ወደ ሶስተኛው ዙር ሲያልፉ አርቲስቶች 10 ውስጥ እየገቡ ሲሄዱ እናገኛቸዋለን እኛ በአካል። ግን ምንድን ነው ዳኝነት በዳኝነት ደረጃ ሳይሆን ይሄ ለምሳሌ አርቲስት እና አርቲስት አብሮ የመስራት ፍላጎታቸውን ይሄ ስቱዲዮ ዲሲፕሊናቸውን ምናምን አይተን እኛ የምንመርጣቸው ሰዎች ይኖራሉ። እንደ ዳኛ ሳይሆን ሙያቸው ላይ ችሎታቸው ላይ ትችላለህ አትችልም ሳይሆን ኢንዱስትሪው የሚጠይቀው ዲሲፕሊን እና ኢንዱስትሪው የሚጠይቀው ይሄ አብሮ የመስራት ስሜቱ አለ ወይ የሚለውን ነው እኛ መምረጥ የምንፈልገው እንጂ ከዛ ውጭ ያለው ታለንቱን ኦዲየንስ ነው ከዛ ላይ እያየ የሚመርጠው። ማለት አሁን ለምሳሌ አንዳንዴ በቲፎዞ ችሎታ የሌለው ሰው ብዙ ሰዎችን ዩኒታ ሊያገኝ ይችላል እና ያ በምን ይጣራል? አዎ እኮ አሁን ለዛ የእኛም ኢንቮልቭመንት 10 ውስጥ ከደረሱ በኋላ ነው የምልህ። አንደኛ ነገር መጀመሪያ ሲልኩ ወደ እኛ እንዲልኩ ያደረግ ነው ምንድን ነው እኛ ፊልተር የምናደርግበት ሜትድ ይኖራል ማለት ነው። ስለዚህ በቀጥታ መሆነ ዘዋሪ የዳኝነት ውስጥ አላቸው። ግን አሁን በቀጥታ እኔ ዳኛ ነኝ ልልህ አልችልም። እኔ እንደዚህ በቀጥታ የዳኝነት ግን ሰው ፊት የሚቀርበውን አጣታችሁ ትመርጣላችሁ? አዎ ለምን መሰለህ ያው ዩ ኖ የሶሻል ሚዲያ ትሬንዱን ታውቁታላችሁ። ለቀልድም መጥቶ ብዙ ቦት ሊያገኝ ይችላል። አላማውን እንዳይስት የማድረግ ሚና ይጫወታለን። ገባ? ለምን እኛ የሾው አላማ ታለንት ያለው ሰው መውጣት ስለሆነ አላማውን እንዳይስት የተወሰነ ኢንቮልቭመንት የሚያስፈልግ ይመስለኛል። ምክንያቱም እንደምታውቀው ነው የሶሻል ሚዲያ ባህላችን ትንሽ አረ ትንሽ አይደለም ወደ ቀልዱም ያመዝናል። መቼ ነው እሺ ተጀምሯል? አሁን 3 ቀናችን ነው። እኛ በመጀመሪያው ራውንድ 50 ሰው ነበር ለውድድር ልናቀርብ ያሰብነው። ኦልሞስት ወደ 112 ሰው ምናምን ደርሷል።
ሰለኛ ጋም ቋሉ ቀዳሜ ምሽት ላይ ከአው ያልኩት ነበር አው እና እነሱም አዲስን ወክለው ታሪያስ አዲስን ወክለው እንዲሳተፉ በታሪያስ አዲስ አባካኝነት የመጡ አመስነቱ ለታሪያስ አዲስ እንደዛ ያረገ ምክንያቱም አሉ ቀዳሜ ማታ ላይ በጣም የሚገርሙ ልጆች አሉና ሙሉ ወጪው ተሸፍኖ የሙዚቃ ስራቸው እንዲያቀርቡ ምክንያቱም ረጅም መንገድ ነው አይደለም ለጀማሪ ድምጻውያን ስም ላላቸው ራሱ አልበም ጀምሮ ወይ ነጠላ ዜማ ጀምሮ ለመጨረስ ያለው ችግር በጣም ፈታኝ ነው እና ያን ሁሉ ነገር እናንተ እዳውንኛ እንወጣዋለን እስከ 1.5 ሚሊዮን ብር የሚኖር ወጪን በመሸፈን አንድ ስታር እናወጣለን ነው ወይም አንድ ይሁን አቀንቃኝ ተወጣለሽ ነው አይደል ሐሳቡ አው እንደዛ ነው ከዛ በተጨማሪም ይከተላል አሁን እዚህ ሶስት ልጆች ደሞ ሆነው ደሞ ካምፑስ ነው የሚገቡት አለ የተዘጋጀ ስቱዲዮ ዶርሚተሪ ያለው እኔ ብቻ አይደለሁም እኔ ይሄን ነገር እንደ ከፊቱኝ ለማውራት እድሉ አገኘሁኝ እንጂ ብዙ ጓደኞች አሉ ሙዚቀኞች በጣም አብምታቸው እኛ እድሜ ላይ ያሉ በጣም ብዙ ታዋቂ አርቲስቶችም ይሳተፉበታል እዚህ ፕሮጀክት ላይና ምንድነው የሚሆነው እነዛ ሶስት አርቲስቶች ሲቀሩ ደሞ ይገባሉ ካምፑስ ነገር ዋው ስቱዲዮ ውስጥ ማለት ነው ሶ ዶርሚተሪ የሚኖራቸዋል ብዙ አርቲስቶች የሚወዷቸውን አርቲስቶች ማገናኘት ኤክስፒሪየንሱን ሼር ማድረግ እናም የሚጠይቀውን ዲሲፕሊን የስቱዲዮ ታይም ይሄ ብዙ ነገር አለ በዘፋኝነት ሙያ ውስጥ ነው ታቋለ ከሰዓት አጠቃቀም ጀምሮ ብዙ ምን ተማማባቸው ጉዳዮች አሉ እሱን ሁሉ ያስተካክላል ነገሮች አዎ በጣም አሪፍ ነው አይ ራዳሩ በጣም ብዙ ነገር ይሰራል ብዬ አስባለሁ አዎ ራዳሩስ መግባት ራዳሩስ ገብተሻል ስለዚህ ላኪ ተብለሻል አይ አሁን ስሰማው እኔን በምንም አይመለከተኝም በቃ እኔ ከራዳሩስ ተወጥቼበታለሁ እንዴ ምን ነው ባንዴ አይ ድምጽ ለዚህ ስሜት ይዘፈን ጋብዤሻለሁ አቅምን አውቆ መኖር ጥሩ ነው ድምጽ ላክቺ ሎታ ነው ድምጽ አዎ አይ ውድድሩ ምን ያህል ከፍ ያለ እንደሆነ ገብቷታል ለጸጊ ደግሞ ሌላ ዘፈን ለጸጊና ልክ እንደሷ ደግሞ በቃ እችል ይሆን አልችል ይሆን በሚል ስሜት ውስጥ ላሉ ደግሞ ያንተን ዘፈን በርታ የሚለውን ደግሞ በርቺ እሱንም እንጋብዝሻለን ዮሐና በጣም ከልብ ነው የምናመሰግነው ሰይፍሻ በጣም አመሰግናለሁ መልካም ቀን ብያለሁ ታዲያስ አዲስ የምትወደምቱ ታሪያስ አዲስ ነው በያላችሁ በጥሩ ጊዜ ነው የምንመኘው ወጣቶች እርስ በርስ ተሰጧቸውን የሚያወጡበት ልዩ አጋጣሚ በተወዳጅ ወጣት አቀንቃኝ ዮሐና እና ጓደኞቹ ተመቻችቷል እንጠይቀው በደንብ እስኪ እናውራው ሄሎ ታስትሊንግ